ጎንደር አዘዞ ከፍተኛ ውጊያ እየተደረገ ነው። 24ኛው ክፍለ ጦር ማዘዣ አካባቢ በዝቡና በመከላከያ ሰራዊት መሃል እየተደረገ ያለው ውጊያ ይዜና እስከ ተጠናቀረበት ጊዜ ድረስ ተፋፍሞ መቀጠሉን ለኢሳት የደረሰው መረጃ መልክቷል። መከላከያ ሰራዊቱ ከባድ መሳሪያ እየተጠቀመ መሆኑንም ከአከባቢው የመጣ መረጃ መልክቷል። መከላከያ ሰራዊቱ በዶሽቃ ታግዞ ህዝቡ ላይ እየተኮሰ ሲሆን የታጠቀው የጎንደር አርሶ አደር ከመከላከያ ሰራዊቱ ጋር የሚያደርገው የተኩስ ልውውጥ የጎንደር ዙሪያን የጦርነት ቀጠና አስመስሎታል። 24ኛው ክፍለ ጦር በቀጥታ በውጊያው ላይ መሳተፉን መረጃዎች ያመለክታሉ። በሁለቱም ወገኖች በኩል ስለደረሰ ጉዳት የታወቀ ነገር የለም። በሌላ በኩል በጎንደር ህዝብ በወሰደው እርምጃ ቀበሌ 18 በእሳት መቃጠሉን የአካባቢው ነዋሪዎች ለኢሳት ገለጹ። ቀበሌው የጎንደር ህዝባዊ እምቢተኝነት እምብርት የሆነ አካባቢ ነው። የተቆጣው የጎንደር ህዝብ ቀበሌውን በእሳት ማቃጠሉን ያገኘነው መረጃ ያመለክታል። ሀገሩ እየተቃጠለ ያለ መሳይ ይሄ ቀበሌ 18 ቀበሌውን በእሳት ለቆሱት አሁን ህብረተሰቡ። አዎ ቀበሌው አዘዞ ላይ ደግሞ ገበሬው ገብቶ ገጥሞን አሉ መከላከያው ጋር። እኔ 18 ያለው በቃ ህዝብ ምንም ቤት የምታገኘው እዚህ የለም፣ በሙሉ ዝግ ነው። ብዙ ከውጭ ነው ያለው። በጣም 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 የሚገባው በላይ በቃ ልነግራችን ቀጣጥ መሳይ የሞተው የኪዳነ ምህረት ልጅ ነው። የፒያሳ አካባቢ ስሙን በአግባቡ አላውቀውም። እሱ ሙቷል። የኪዳነ ምህረት ልጅ ነው። እሺ ጋራይ ሰራተኛ ነው። እዚህ በባታ የጃን ተከላካይ ደግሞ የሆነ ትንሽ 18 ዓመት እንኳን አይሞላው እሱ ተመትቶ የራሳችን ክድን ግንቦታ ከሚባለው ሆስፒታል ወስደን የሚያስገባ ነው። ነገር ያለው አሁን ገብቶ ለመዘገብም የአንዳንድ ነገር እንትን ለማግኘት በጣም አስቸጋሪ ነው። እዛ ነው እዚህ የተነዳ ነገር አለ ትግራለ በቃ ሙቆና አሁን ቀበሌው ተቃጥሏል። ቀበሌው ለኩሶታል። አስቸጋሪ ነው ወደዛ ለመግባት ገብቶ አኔ መረጃ የምትቀበል ስለሚመስለው ሰው እነሱን ራሳቸው የምትቀርጻቸው ስለሚመስላቸው አደጋ ስላለ ነው እንጂ ቀርቼ መላክችን ነበር። ስለዚህ ቀበሌው ሙሉ በሙሉ ተቃጥሏል። አሁን ይኸው እየተፈን ያለው በቃ ከዛ ወርጃለሁ። በጣም ተኩሱ ሲበዛ ምክንያቱም አንድ ነገር ሳንይዝ ወደዛ መግባቱ አስቸጋሪ ስለሆነ ጥለነው ወርደን 18 ያለ ህዝቡ ውጭ ነው ያለ ጠቅላላ ቃውቲ ነው ያለው። ከዛም እዚህ ይተኮሳል። አሁን በጣም ሙቆ ያለ ግን ተኩሱ አሉ አዘዞ ላይ ነው አሉ አዘዞ ገበሬው ገብቶ መከላከያው ጋር ገጥሟን ነው የሚባለው። ኢህአዴግ የጎንደር ሳይሆን ኢህአዴግ ከማይወጣው ምቅ ላይ ገብቷል። አሁን እውነቴን ነው የምነግርህ በቃ ሬት ወለታል። ስንጠብቅ የነበረውም ይህን ነበር። አሁን በተለይ ማታ የበለጠ ተኩስ የበረሃው ሰው ይገባን ተብሎ የሚታሰቡ ማታ ነው። ማታ በኃይለኛ ጦርነት ይኖራል የሚባለው ማታ ላይ ነው። አሁን በብዛት በሄሊኮፕተር ገብተዋል የሚባሉት የአጋዚ ወታደሮች ሄሊኮፕተሮች ይታዩቸዋል በሰማይ ላይ ሲበሩ። አልታዩንም። እንደዚህ አይነት የሚባል ወሬ አለ፣ ግን ያው መደበኛ ወታደር እንደገባ ነው። ከትግራይ የመጡ ናሉ ይባላል። ትግራይ የመጣ ልዩ ኃይል የአማራን ፖሊስ ልብስ አልብሶ ነው ያገባው ይባላል። እርግጠኛ በሆነ ብቻ ግን ያው እንዳልኩ ነው፣ የተለወጠ ነገር የለም። ያም ገባ ያው ከጦርነት ያው ፈቀቅ ያለ ነገር የለም። በጎንደር ህዝብና በመከላከያ ሰራዊት መሃል እየተደረገ ያለው ውጊያን ተከትሎ በአጎራባች አካባቢዎች የሚኖረው ህዝብ ትግሉን እንዲቀላቀል ጥሪ ቀረበ። ይህ ዜና በሚጠናቀርበት ሰዓት በጎንደር ከተማና አካባቢው ከፍተኛ የተኩስ ድምፅ እየተሰማ ሲሆን ህዝቡ ወደ አደባባይ በመውጣት መንገድ መዝጋቱ ታውቋል። ለኢሳት የደረሰው መረጃ እንደሚያመለክተው እስካሁን ድረስ በትንሹ አንድ ሰው ተገድሏል። ሌሎች በርካታ ሰዎች ቆስለው ሆስፒታል መግባታቸውንም ለማወቅ ተችሏል። ይህ በእንዲህ እንዳለም ስለ ሁኔታው መረጃው የደረሳቸው በጎንደርና አካባቢው የሚኖሩ የታጠቁ አርሶ አደሮች ወደ ከተማው እየገቡ እንደሆነ ታውቋል። ከአዲስ አበባና ባህር ዳር ከተሞች እንዲሁም ወደ ጎንደር የሚገቡ ሌሎች መንገዶች ዝግ መሆናቸውንም ለኢሳት ከደረሰው መረጃ ለማወቅ ተችሏል።